ሰላም እንዴት ናችሁ ውድ የቻናሌ ቤተሰቦች? ሁሉ ሰላም? የሰላም ፈጣሪ ሰላሙን በእያላችሁበት የዓለም ዳርቻ ያብዛላችሁ። ፍቃዱ ተገኘ ነኝ። እንግዲህ ውዶቼ ለዛሬ ክፍል 2 ሰሜናዊት ሙሽራ የተሰኘውን ትረካ ይዤላችሁ መጥቻለሁ። ጻፊው ዮሴፍ ተሾመ ይባላል። ዮሴፍ ተሾመ ታሪኩን ጥሩና ሳቢ አድርጎ ጽፎታል። እንደምትወዱት ተስፋ አደርጋለሁ። እንደማሳሰቢያ በክፍል 1 የነገርኳችሁን ለማስታወስ ትረካው ላይ ጻፊው ሲጽፈው ያለፈ ታሪክን ለማስታወስ በመሃል በመሃል የሚያስገባቸው ታሪኮች ግራ እንዳያጋቧችሁ በትኩረት እንድታደምጡት የገለጽኩ፣ የበለጠ ግልጽ እንዲሆንላችሁ ግን ወደኋላ ሲመለስ በሙዚቃ ክፍተት ለመፍጠር ሞክሬያለሁ። ከጅማሬው እስከ ፍጻሜው ታደምጡት ዘንድ ጋበዝኩ። ቪዲዮውን ላይክ፣ ሼር በማድረግ እንድትጀምሩና አድምጣችሁ አስተያየታችሁ እንድታጋሩኝ ማስታወስ እወዳለሁ። ታዲያ ለቻናሉ አዲስ ከሆናችሁ ደግሞ አንድ ነገር እንዳትረሱ፣ ሰብስክራይብ በማድረግ የደውል ምልክቷን ተጫኑ። ቤተሰብነታችንንም ያጠናክረዋል። ወደ ትረካዋ። ሰሜናዊት ሙሽራ ክፍል 2 ከዮሴፍ ተሾመ። ሔዋን በአባ ቶማስ መሪነት ረዥም ኮሪደር አቋርጠው ከሄዱ በኋላ አንድ ክፍል አባ ቶማስ ከፈቱና ሻንጣዋን እንድታስቀምጥ ነገሯት። ወደ ክፍሉ ስትገባ ክፍሉ መሬት ላይ በስርዓት የተነጠፈ ፍራሽ፣ አንድ ጠረጴዛና ወንበር አለው። ቁልፍ ሰጧትና ልጄ ካልደከመሽ ቆልፊውና ተከተኝ በለዋት። መልሷን ሳይሹ ፊታቸውን አዙረው መንገዳቸውን ቀጠሉ። እንዴ ቀለብ አለ ዮርዲ፣ ከፊታቸው ብስክሌት እያሽከረከረ የሚመጣውን ልጅ ለደሳለኝ እያጠቆመው። ማነው ቀለብ? አለ ደሴ፣ ግራ በመጋባት አይነት ስሜት ውስጡ ነው። ዮርዲ ግን እያዳመጠው አልነበረም። ልቡም አይኑም ብስክሌቱን እያሽከረከረ ከሄደው ልጅ ጋር አብሮ ሄዷል። ከአይኑ እስኪሰወር ድረስ ተመለከተው። ደሳለኝ በአግራሞት ሲመለከተው ከቆየ በኋላ አንተን እኮ ነው፣ ቀለብ ማን ነው? አለና ደግሞ ጠየቀው። ባክቶ አለና በግርምት ጭንቅላቱን ወደ ግራ ወደ ቀኝ ናጠው። ከዚህ ልጅ ጋር በሔዋን ተገናኝታችኋል ማለት ነው? አለ ደሴ ለማውጣጣት በሚመስል መልኩ። አንተ ተው ስሟን አታንሳ፣ ልቧ ይሸበራል አለ ወሬ ለመቀየር። የደሳለኝን ጭቅጭቅ አላስቀምጥ ሲለው ዮርዲ በተሸናፊነት ስሜት የሚጠቅም ታሪክ የለውም ብዬ ነው አለ። እሺ ልስመው፣ ደግሞ ከመቼ ጀምሮ ነው እኔ ያልሰማሁት ታሪክ የተደበቀኝ? አለ ደሴ። ምን መሰለ አለና ጉሮሮውን ጠራርገው፣ ይመስለኛል የዛሬ 6 ወር አካባቢ ነው። የሚገርም ልም አየው። ቤዛ ነች እኔ ክፍል ድረስ የሆነ ልጅ ይዛ መታ። ዮርዲ ቃላብ ይባላል፣ መንታ ወንድም ነው አለችኝ። ምን ያክል ደስ እንዳለኝ አትጠይቀኝ። ቃላብ ብዬ አቀፍኩት፣ እሱም ወንድሜ ብሎ አቀፈኝ። የሚገርም እሱ ሲያቅፈኝ የተሰማኝ ስሜት ሔዋን እንደምታቅፈኝ ነግራኝ ያቀፈችኝ ቀን እንኳን አልተሰማኝም አለና በረዥሙ ተነፈሰ። የሚገርም ነው ግን እንዴት እስከ ዛሬ ያልነገርከኝም? አለ ደሴ። እኔ ለራሱ ረስቼው ነበር። አሁን ብስክሌት እያሽከረከረ ያለፈው ልጅ ይህን ነው መንታ ወንድም ብላ ያስተዋወቀችኝ አለ ዮርዲ። እስኪመለስ ጠብቀን ለምን አንተዋወቀውም? አለ ደሴ። ግን ሌላ ነገር እንዳትዘባርቅ፣ ተዋውቀ ነው እንለያያለን አለ ዮርዲ። ችግር የለውም አለና ደሴ የጊዮርጊስ መግቢያ በር ጥግ ይዘው ቆሙ። ከአምስት ደቂቃ ጥበቃ በኋላ ልጁ ከሄደበት እየተመለሰ በ200 ሜትር ርቀት ላይ ተመለከቱት። እየጠበቁት እንደሆነ እንዳይባንንባቸው እየተንቀሳቀሱ ጠበቁት። ባጠገባቸው ልፍ ሲል ወንድሜ ወንድሜ ብሎ ደሴ ተጣራ። ባለብስክሌቱ ዞሮ ተመለከተና እሱን እንደጠሩት ሲያረጋግጥ ብስክሌቱን አዙሮ መጣ። ሰላም እንዴት ነህ አለና ደሴ እጁን ለሰላምታ ዘረጋ። ዮርዲም ተከተለ። ልጁ አጸፋውን መለሰና ምን ልርዳችሁ?
አለ ፍጹም ትህትና በተሞላበት አነጋገር። ወንድም በፍጥነት ማድረስ የነበረብኝ መልእክት ነበር፣ ካላስቸገርኩ ብስክሌቱን ለአስር ደቂቃ ክረይኝ አለ ደሴ። አረ የምን ክረይ ነው የምትለው? ሂድ መልእክትህን አድርስ አለና ከብስክሌቱ ላይ ወርዶ ብስክሌቱን ለደሴ ሰጠው። ደሴ በፍጥነት ብስክሌቱን እያሽከረከረ ካይናቸው ተሰወረ። አይ ቲንክ ዮርዳኖስ አለ ልጁ ዮርዳኖስን ሲመለከተው ከቆየ በኋላ። ዮርዲ ደንገጥ ብሎ አዎ ነኝ፣ ግን እንዴት ልታውቀኝ ቻልክ አለ። ከሁለት ሳምንት በፊት የተዘጋጀው የግጥም ምሽት ላይ ግጥም አንደኛ ነበር የወጣው። ስታቀርብ ተመልክቻለሁ። ጥሩ ገጣሚ ነህ፣ ስላገኘው ደስ ብሎኛል። ቃላብ እባላለሁ ብሎ በድጋሚ እጁን ዘረጋለት። ምን አይነት ግጥም ጥሞች ነው? በህልሜ ቤዛ ስታስተዋውቀኝም ቃላብ ብላ ነበረ። የሆነ ነገርም አለ አለ በልቡ ዮርዲ የዘረጋለትን እጁን እየጨበጠ። እኔም ስላገኘው ደስ ብሎኛል አለ ዮርዲ። ሰፈር እዚህ አካባቢ ነው አለ ቃላብ። አዎ ከዚህ ትንሽ ወረድ ብለ ከምታገኘው ናዝሪት ከሚባለው ሰፈር ነኝ። አንተ ግን ከዚህ በፊት አላውቅም፣ ይህ ሰፈር አይደለም መሰለኝ አለ ዮርዲ። ልክ ነህ፣ ይህ ሰፈር አይደለም፣ ገበያ ሰፈር ነኝ። ለመተዋወቅ ያክል ሰዎች ለሰዎች ትምህርት ቤት የዘጠነኛ ክፍል ተማሪ ነኝ። በአዲስ ዓመት አስረኛ ማለት ነው አለ ቃላብ፣ ያንተስ በሚል ጥያቄ ያዘለ አስተያየት እያየው። እኔ ደግሞ 12 ተፈትኜ ውጤት እየጠበቅኩ ነው አለ ዮርዲ። ዋው ደስ ይላል። ለአዲስ ዓመት ዋዜማ የግጥም ምሽት ላይ ተሳተፋለ ብዬ አስባለሁ አለው ቃላብ። እያሰብኩ ነው፣ ግን ለምን ጠየቀኝ? እኔም እሳተፋለሁ ብዬ እያሰብኩ ነበር። መተዋወቃችን ጥሩ አጋጣሚ ነው። ለምን በጥምረት አዲስ ስራ ሰርተን አናቀርብም? አለ ቃላብ። ገጣሚ እንደሆን ካላወቅኩም ነበር። ለማንኛውም አስቤበት እነግርሃለሁ። መልካም፣ እንግዲያውስ ቁጥሬን ያዝና ደውልልኝ። አብረን ባንሰራ እንኳን እኔ ለምሰራው አስተያየትን ትለግሰኛለህ ብሎ ስልክ ቁጥር ተለዋወጡ። ከደቂቃዎች በኋላ ደሳለኝ ብስክሌቱን እያበረረ መጣና አመስግኖ ለቃላብ ሰጠው። ቃላብ ብስክሌቱን እየገፋ እደውላለሁ ሺ ዮርዲ ብሎ ሄደ። እንዴ እንዲህ ባንዴ አለ ደሴ እየሳቀ። ዮርዲ የሚያወሩትን ነገር በዝርዝር ለደሳለኝ ነገረው። ስማ ግን ምን አይነት መገጣጠም ነው? የሆነ ነገራችሁ ደግሞ ይመሳሰላል አለ ደሴ። ማታ ዮርዲ አልጋው ውስጥ ሆኖ ስለ ቃላብ እያሰበ ነበረ። የሆነ ደስ የሚል ስሜት እየተሰማው ነው። ስልኩን አነሳና ከቃላብ የተቀበለውን ቁጥር ፌስቡክ ላይ ሰርች አደረገው። ቃላብ ተሾመ የሚል ፕሮፋይል አወጣለት። ዮርዲ ብቻውን እስኪያወራ ድረስ ተገረመ። ጭራሽም የአባታችን ስም ተገጣጥሟል አለና ቪው ፕሮፋይል ብሎ ሲመለከት የተወለደበት ቀን ከራሱ ጋር ተመሳሳይ ሆኖ አገኘውም። መስከረም 5 1992። የሆነ ነገርም አለ ብሎ ዮርዲ ደመደመ። ሔዋን ከኮረብታው አፋፍ ላይ ቆማ ዙሪያ ገባውን ተመለከተች። ከኮረብታው ምስራቃዊ አቅጣጫ የዚባ ወንዝ ከአፍ እስከ አፉ ጢም ብሎ ሞልቶ ይጥለመለማል። ክረምት መሆኑን ተከትሎ ዙሪያ ገባው ጋራው ሸንተረሩ በአዝርትና አረንጓዴ በሆኑ እጽዋቶች ተሸፍኗል። የሚነፍሰው ንፋስ ለአእምሮ እርካታን ይሰጣል። ከተማ ለምኔ እንዲሉ ያደርጋል። እዚህ ቦታ ከዮርዲ ጋር ትዝታ መቅረጽ ነበረብን ብላ ተጸጸተች። ነይ ልጅ ተከተኝ አሉ አባ ቶማስ ኮረብታውን ቁልቁል እየወረዱ። ቁልቁለቱን ወርደው እንደጨረሱ የዘንዶ ዋሻ በር ላይ ሲደርሱ ቆሙ። ልጄ ከዚህ በፊት መተሽ አይተሹ ካልሆነ በአፈ ታሪክ የምትሰሚው የዘንዶ ዋሻ በር ማለት ይሄ ነው አሉ አባ ቶማስ። መጥቼ እንኳን አላውቅም፣ ቦታው ደስ ይላል አለች ሔዋን። በጣም አሉ አባ ወደ ውስጥ ለመግባት ጎንበስ ብለው። አባ ምን እያደረጉ ነው? ውስጥ እኮ ዘንዶ አለ እየተባለ ነው የሚወራው፣ እንዴት አልሰሙም? አለች ፍርሃት እየተናነቃት። ልጄ አትከተይኝም ማለት ነው አሉ አባ ከአንገታቸው ሰበር ብለው እየተመለከቷት። አረ እከተለውታለሁ አለች በድንጋጤ ውስጥ ሆና። 15 ሜትር ገደማ በሆዳቸው እየተሳቡ ከተጓዙ በኋላ ዋሻው መስፋት ጀመረ። የእጅ ባትሪያቸውን ከኪሳቸው አወጡና በሩት። ተነሺ ልጄ፣ ከዚህ በኋላ ቆመን ነው የምንራመደው
አሉ ወደፊት ባትሪያቸውን በጨለማ ዋሻ ያበሩ። ዋሻው ተጠርቦ እንደተሰራ ባትሪው ከዋሻው ግድግዳው ላይ ብርሃኑ ሲያርፍ የሚታየው የመጥረቢያ ቅርጽ ያሳብቃል። ውስጥ ለውስጥ ብዙ ከተጓዙ በኋላ አንድ ቦታ ሲደርሱ ቆሙ። ባትሪያቸውን ፊት ለፊት ሲያበሩ አንድ አነስተኛ ከእንጨት የተሰራች በር ላይ የባትሪው ብርሃን አረፈ። አባ ቶማስ በሩን ለመክፈት ሄዱ። ሄዋን ግን በፍርሃት ሁለመኗ እያላዋት ነበረ። ያየችው ፊልም ላይ በዘንዶ ሲዋጥ በህሊኗ እየመጣ ካሁን አሁን ዘንዶ መጣብኝ እያለች በፍርሃት ተኮማተረች። ልጄ ወዲህ ነይ አሉ አባ። ሄዋን በፍርሃት ሽምቅቅ እንዳለች ወደ አባ ቶማስ ተጠጋች። ወደ ተከፈተው በር እንድትገባ ጋበዟት። ሄዋን ወደ ውስጥ እንደገባች አባ ቶማስ ከዋሻው ግድግዳ ላይ ማብሪያ ማጥፊያ ተጭነው መብራት አበሩ። ሄዋን ህልም ዓለም ውስጥ ያለች እየቃዠች መሰላት። ክፍሉ ከሸክላ በተሰሩ ጋኖች ተሞልቷል። ከዚህም በላይ ያስገረማት ግን እዚህ ዋሻ ውስጥ እንዴት መብራት ሊኖር ቻለ? ለዛውም ደግሞ እዚህ ክፍል ብቻ ነው። ልጄ ነይ እዚህ ተቀመጪ ብለው ዋሻው ሲፈለፈል አብሮ ከተሰራ መደብ ቢጤ ነገር ላይ ያስቀመጧትና ከፊት ለፊት ተቀመጡ። ልጄ አባቶቻችን ጠንካሮች ነበሩ። አባት አርበኞች ጠላትን ፊት ለፊት ሲዋጉ፣ ሴቶችና በአቅማቸው የደከሙ ደግሞ እንደዚህ አይነት ታምራዊ ዋሻ እየፈለፈሉ ንብረቶቻቸውን ይሰውሩ ነበር። ጣሊያን ኢትዮጵያን ሲወሩ አባቶች ይህንን ዋሻ ፈልፍለው ንብረቶቻቸውን ደበቁ። ነገር ግን ለአቅም አስቸግራ ውስጥ ውስጡን ስራዋን መስራት ስትጀምርና ንጉሠ ነገሥት ከአገር ወጥተው ሲሄዱ ጠላት በማናለብኝነት ጥንታዊ ቅርሶችን ከየቦታው የቃረሙ እየዘረፉ ከዚህ ጥንታዊ ቂርቆስ ደረሱ። እነዚህ ሰላቢዎች፣ ከይሲዎች እንዴት እንደሆነ በማይታወቅ መልኩ ይህን ዋሻ ደረሱበት። እሰየው የዘረፍነውን የምናከማችበት አገኘን ብለው ከየአካባቢው የቃረሙትን ሀብት እያመጡ እዚህ ማከማቸት ጀመሩ። ለታሪክ እንዳይበጅ አድርገው ወደ ዋሻው የሚገቡ አባቶችን በግፍ ገደሏቸው። የዋሻውን ምስጢር የሚያውቁ በሙሉ አለቀ። ዘንዶ ውስጥ እንዳለና ውስጥ የሚገቡትን እየሰለቀጠ እንደሆነ የተዛባ ታሪክ ተወራ። የነገሩትን የሚያምን ይሄ ምስኪን ሕዝብ የውሃ ሽታ ሆኖ የቀሩትን አባቶች ዘንዶ አጣቸው ብሎ መሪር ልቅሶን አለቀሰ። የደም እንባ ነባ። ቦታው የዘንዶ ዋሻ ተብሎ ተሰየመ። ከዛ በኋላ ይሄ ቦታ ተፈርቶ እየኖረ ነው ብለው ያዳመጠቻቸው እንደሆነ ተመለከቱና ቀጠሉ። ከዚያ በኋላ የድንጋይ ወፍጮና ሴራሚክ ማምረቻ አዳራሽ ጣሊያን አነጹ። ግን ዓላማቸው ድንጋይ መፍጨት አልነበረም ብለው ቀናሉና ተመለከቷት። ታዲያ ድንጋይ ወፍጮ ድንጋይ ከመፍጨት ውጪ ሌላ ምን ዓላማ አለው? አለች ሄዋን በጽሞና ስታዳምጥ ከቆየች በኋላ። በጥልቅ አስተያየት አይኗን ሲመረምሯት ከቆዩ በኋላ አየሽ ልጄ፣ ያነጹት አዳራሽ የጀርባ ግድግዳው ከዋሻው ምዕራባዊ በር ጋር የተያያዘ ነው። የአዳራሹ የጀርባ ግድግዳ ላይ በር አለ። በሩ የትም ሳይሆን የሚወስደው ወደ ዋሻው ነው። ምክንያቱም ግድግዳው ከተራራው ጋር ተጣብቆ የተገነባ ነው። ይሄ ክፍል ተለይቶ መብራት የተገጠመለት ለጥበቃ እንዲመቻቸው ነው። አየሻቸው እነዚህ ጋኖች? ጣሊያን የዘረፉትና አባቶች ደብቀውት የነበረ ወርቅ፣ ብር፣ አልማዝ፣ እንቁ የተሞላ ነው። ወፍጮው የተመሰረተበት ዓላማ እነዚህ ያካበቷቸውን ቅርሶች ለመጠበቅና እንዲሁም የተፈጨ ድንጋይ አስመስለው ከቦታ ቦታ ማንቀሳቀስ እንዲመቻቸው ነው። ነገር ግን የኢትዮጵያ አምላክ እግዚአብሔር ቸር ነው። ኢትዮጵያን ሊጨክንባት አልወደደምና ለአርበኞች ጽናትን ሰጥቷቸው አገራችሁ አገራችን ብለው የተቀመጡትን ጣሊያኖች አባረሩ። ከየቦታው ቃርመው ያስቀመጡትን ሳያሸሹ ወደ አገራቸው ተመለሱ። የድንጋይ ወፍጮ እስከ 1998 ዓ ም ተዘግቶ ነበረ። ነገር ግን 1999 ዓ ም አቶ ኢሳያስ ተክለ አረጋይ ገዝቶ እንደ አዲስ ሥራ ጀመረ። አሁንም ዓላማው ድንጋይ መፍጨት አይደለም።
አሉና ከሚያስገመግመው ድምጻቸው አረፉ። ሄዋን በታሪኩ ብትመሰጥም ለሷ ለምን እንደሚነግሯት አልገባትም። ይህ ታሪክና የሷ አሜሪካ ሜድ ምንም የማይገናኝ ነገር ሆኖ ታያት። እሺ አላማው ምንድነው? አለች ሄዋን። እሱን ወንድምሽ ይነግርሻል አሉና ለመሄድ ተነሱ። ይህን ታሪክ እንዴት ሊያውቁ ቻሉ? አለች። እሱን አሁን የምነግርበት ጊዜ አይደለም አሉ አባ። እሺ መቼ ነው የምበራው? አለች ሄዋን። ነገ ከያሱ ጋር አዲስ አበባ፣ ከነገ በስቲያ ደግሞ ወደ አሜሪካ ትበሪያለሽ። ትኬትሽ ተቆርጧል አሉ መብራቱን እያጠፉ። ትንሿን ክፍል ለቀው 25 ሜትር ገደማ ከተጓዙ በኋላ ከብረት የተሰራ በር አገኙ። ባትሪውን ሄዋን እንድታበራላቸው ሰጧትና ከቀሚሳቸው ኪስ ብዙ ቁልፎችን የያዘ ማሰሮ አውጥተው ሰረገላ ቁልፉን አሽከርክረው ከፈቱት። ሄዋን የነገሯት እውነት መሆኑን አረጋገጠች። በሩ ሲከፈት ቀጥታ የአዳራሹ ኮሪደር ላይ ነበር የገቡት። ከጨለማው ወጥታ ብርሃን ስታገኝ ሰላም ተሰማት። ነገር ግን አባ ጀምረው ያልቋጩት ታሪክ የከነከናት ነው። ሄዋን ከተሰጣት ክፍል ውስጥ ጋደም ብላ ባየችው ነገር ብቻዋን እየተገረመች ድንገት አንድ ሐሳብ መጣላትና ቦርሳዋን መጎርጎር ጀመረች። ከትንሽ ፍለጋ በኋላ ከዮርዲ የተቀበለችውን የግጥም ደብተር አወጣችውና መመርመር ጀመረች። አንድ ርዕስ ላይ አፈጠጠች። ፈራው ይላል። ገጽ አገላበጠችና ግጥሙን አወጣችው። ፈራው፣ ውስጤ ቃተተ፣ ስጋት ልቤ ሸመተ፣ ፈራውት ፍራቴን እንዳላጣት ሄዋኔን የሚል አጭር ግጥም ነው። የኔ ጌታ አታጣኝም፣ ይልቅንስ አንተ እንዳላጣህን ይፈራለሁ አለችና ቀለበቷን ተመለከተች። በቀለበት ውስጥ ምስሉን ሳለችና ፈገግ አለች። ለመጀመሪያ ጊዜ የላከላትን ደብዳቤ አስታወሰች። ሄዋን፣ እንዴትና መቼ እንደሆነ ባላውቅም አሁን እየተሰማኝ ያለው ስሜት ያ ነው። አው አፈቅርሻለሁ። የደብዳቤው የመጨረሻ መስመር ነበረ። አንብባ እንደጨረሰች ቢንጎ፣ የስ፣ ፈጣሪው ተመስገን እያለች አልጋዋ ላይ ጨፈረች። እንዴት አድርጌ ልንገረው እያለች ይሉኝታ አንቋት፣ ሴት ወንድን መጠየቅ ለህብረተሰቡ ሀፍረት መስሎ በሚቆጠርበት መንደር ፍቅሯ ቤቷ ድረስ አንኳኩቶ ሲመጣ ነፍሷ ሐሴት አደረገች። ታዲያ የሴት ልጅ ወጉ ነውና እሷም አልፈልግህም፣ እኔ አንተን አልወድም፣ አቻን ፈልግ ምናምን ብላ ጽፋ ላከችለት። በነጋታው ከቤቷ አስጠርቶ ነበር በነገር የጠመዳት ዮርዳኖስ። መቼም ከዚህ በኋላ አንዴ ፈንድቷል፣ ወደፊት እንጂ ወደ ኋላ መርገጥ እንደሌለ ልቡን አደንድኖ ነበር ሄደው። ቆይ ማንኝ ብለሽ ነው የምታስቢው? አለ ዮርዲ። ይቅርታ ወንድሜ፣ እኔ ራሴን እንደማንም ማሰብ አልፈልግም። እኔ ሄዋን ነኝ አለች ኮራ ቀብረር ብላ። አልሽ እንጂ ከዚህ በላይ እኔን አቻ እንፈልግ ትይኛለሽ? አለ ንዴቱ አናቱ ላይ ወጥቶ ያለበው ጀምሯል። ዮርዳኖስ፣ ልትጨቃጨቀኝ ከሆነ የመጣኸው ባክቶኝ፣ እኔ አንተን ጭቅጭቅ የምሰማበት ጊዜ የለኝም አለች። ዮርዲ ገናውን ደሙ ፈላ። ከዚህ በፊት ተገናኝተው መለያየት የሚከብዳት ልጅ ዛሬ ጊዜ የለኝም ስትለው ደሙ ሞቀ። ይኸውልሽ ሄዋን፣ ቤዛ ትሙት ከዚህ በኋላ ተመልሼ መጥቼ አልጨቃጨቅሽም፣ ግን አንድ ነገር ላስቸግርሽ አለ ዮርዲ። ሄዋን ቤዛ ትሙት ካለ ከአቅሙ ውልፍት እንደማይል ስለምታውቅ ሆዷን ፍርሃት ፍርሃት እያላት ምን አለችው። አይኔን እያየሽ አልፈልግም በይ አለ ዮርዲ በቆራጥነት። ሄዋን ትንሽ ሳትግደረደር እንደዚህ ስለደረቀባት ተናደደች። ግን የማየውን ነገር ተናግራ ነገሩን ማበላሸት ስላልፈለገች ዮርዲ አፈቅራለሁ፣ አንተን ችሎ ማን ይጠላል? የልጅነት ህልሜም ፍቅሬም ነህ ብላ አቀፈችው። ከሐሳቧ ስትመለስ ፈገግ አለችና ከደብተሯ መሃል ያስቀመጠችውን ፎቶአቸውን አውጥታ ግንባሩ ላይ ሳም አደረገችው። ቀኑ ጳጉሜ 5 ነው። የአዲስ ዓመት ዋዜማ። በጠዋት ፀሐይ እዩኝ እዩኝ ማለት ጀምራለች። ካሁኑ መስከረም ወር መጣው እያለ በሚመስል መልኩ ዕለተ ዋዜማው እንቁጣጣሽን መስሏል። የዮርዳኖስ ቤተሰቦች አዲስ ዓመትን ለመቀበል ሽር ጉድ እያሉ ነው።
የዮርዳን ውስጥ ጥሩ ውጤት በማምጣት ቤተሰቡን አስደስቷል። የዩኒቨርሲቲ መግቢያ ነጥብ 491ን ያስመዘገበው ዮርዳኖስ ሄዋንን ከተሰናበተ በኋላ ጨዋታና ሳቅ ከሱ ኮብለለው ሄደዋል። ጭምት ሆኗል፣ ዝምተኛ ሆኗል። ቤት ውስጥ ገፍተው ካላወሩት እሱ እንደበፊቱ ቤተሰቦቹን በወሬ መጥመዱን እርግፍ አድርጎ ከተወ ውሎ አደረ። ቤተሰቡም ምክንያቱን ስለሚያውቁ እሱን ለማስደሰት መከራቸውን ሲያዩ ነው የሚውሉት። ዮርዲ፣ ስልክህ እየጠራ ነው አለች ወይዘሮ ዓለም። ዮርዳኖስ ስልኩን ከቻርጁ ላይ ነቅሎ ሲመለከት ቃላብ ነው የደወለው። ዮርዳኖስ ስልኩን አነጋግሮ ከቃል ጋር ተቀጣጥሮ ስልኩን ዘጋው። ቃላብና ዮርዳኖስ ከብስክሌቱ ቀን በኋላ በደንብ ተዋውቀዋል። የሁለቱ ማለትም የደሳለኝና የዮርዳኖስ ፍቅር ላይ ቃላብ ተጨምሮበት ደምቋል። ነገር ግን ዮርዲ ውስጡን የሆነ የሚረብሸው ነገር አለ። ቃላብን ሲያይ ልቡ ይሸበራል። ምክንያት አልባ ፍርሃት ያስጨንቀዋል። ቃላብ ዮርዳኖስንና ደሳለኝን ለመተዋወቅ ቀናት አልፈጀበትም። ባንዴ ነበር በሁለቱም ልብ ውስጥ መግባት የቻለው። በአዲስ ዓመት ደሴ ወደ ዋቻሞ ዩኒቨርሲቲ፣ ዮርዲ ደግሞ ወደፊት ወደሚደርሰው ዩኒቨርሲቲ ሲበታተኑ ቃላብ ብቸኝነት እንደሚገድለው እያሰበ ነው። እዚህ ግቡ የማይባሉ ጓደኞች ያሉት ቃላብ ጓደኝነትን ከዮርዲና ከደሴ በዚች አጭር ጊዜ ውስጥ ተምሯል። ፍቅርን በደንብ ከትበውታል። ደሳለኝ ሲመጣ ቤት ውስጥ ወይዘሮ ዓለምና ዮርዳኖስ ብቻ ነው ያሉት። ወይዘሮ ዓለም የዳቦ ቡኮ እያዘጋጀች ሲሆን፣ ዮርዲ ደግሞ የአዲስ ዓመት ዋዜማን አስመልክቶ ለተዘጋጀው የግጥም ምሽት ግጥሙን እየተለማመደ ነው። አቶ ተሾመ በግ ለመግዛት ደብረ ማርቆስ ሄዷል። ቤዛ ደግሞ ሱቅ የአባቷን ቦታ ተክታ እየሰራች ነው። እልፍነሽም የሚገዛዛውን ለመግዛት ገበያ ወጥታለች። እኔ ምለ ግጥማችን የሚያሸንፍ ይመስላል አለ ዮርዲ ደሳለኝን በፍቅር እያየው። እንዴታ፣ ከዚህ በፊት ተሸንፋ አታውቅም። አሁን ደግሞ ከቃላብ ጋር ነው በጥምረት የሰራችሁት። ሁለቱም ትጉ ወንድሞቼንማ ማንም አይበልጣችሁም አለ ደሴ ኩራት እየተሰማው። እሻው ለቃል ደውልለትና አንውጣ፣ አብረን መለማመድ አለብን። ቅድም እኮ ደውሎ ደሴ ይምጣና ደውልላለሁ ብየው ነበር አለ ዮርዲ። እሺ ደውልለታለሁ፣ ግን አንተ ስላየው ህልም ለምን አትነግረው? መንታ ወንድሜ እንደሆንክ ነው የሚሰማኝ ብሎ ለመናገር እንደዚህ መፍራት ምንድን ነው አለ ደሴ። ባክ ባልነግረውም እኮ አሁን የወንድማማች ያክል ነው የቀረበን አለ ዮርዲ። አየ አንተ እሱን በአጋጣሚ ሳይሆን በምክንያት ነው ያገኘው። ደግሞ አልገባሃለኝ እንጂ የሆነ ነገር እየሸተተኝ ነው አለ ደሴ። እስኪ ማታ ከፕሮግራሙ በኋላ ምናየው ይሆናል አለ ዮርዲ። ምሽቱ በግጥም ተወዳዳሪዎች ደምቋል። በየእረፍቱ የባህል ቡድን ሞቅ ያለ ውዝዋዜ እያቀረቡ ግዙፉን የትንሣኤ አዳራሽ በዓል በዓል አሽትተውታል። ሦስተኛና ሁለተኛ የወጡት ልጆች ግጥማቸውን አቅርበው አሁን አንደኛ ማን እንደወጣ ሁሉም በጉጉት እየጠበቀ ነው። አንድ ሞቅ ያለ የባህል ሙዚቃ ጋብዘናችሁ ተመልሰን እንገናኛለን። መልካም አዲስ ዓመት ብሎ መድረክ መሪው ለተወዛዋዦች መድረኩን ለቀቀ። ዮርዳኖስ፣ ቃላብና ደሳለኝ ሁሉም የባህል ልብሳቸውን ለብሰው አሸብርቀው በረድፍ ተቀምጠዋል። ከአንድ ማህፀን የወጡ ወንድማማቾች ነው የሚመስሉት። የዚህ ግጥም ምሽት አሸናፊ ከዚህ በፊት ከአንዴም ሁለት ሶስት ጊዜ በተደጋጋሚ የግጥም ምሽትን ሽልማት የወሰደው እንዲሁም የወረዳችን ታዳጊ ገጣሚ በሚል ከወረዳ ባህልና ቱሪዝም ሜዳሊያ የተበረከተለት ዮርዳኖስ ተሾመ እንዲሁም ለግጥም ምሽት እንግዳ የሆነው ቃላብ ተሾመ በጥምረት ትንሣኤሽ በሚል ርዕስ አሸናፊ ሆኗል። ወደ መድረክ አለ መድረክ መሪው። ዮርዲና ቃል ወደ መድረክ ሲወጡ ወንድማማቾች ናቸው እንዴ የሚል ሹክሹክታ ጭብጨባውን አልፎ የተሰማቸው ነበረ። ደሳለኝ ዮርዲና ቃል መድረክ ላይ ወጥተው ማይክ እስኪቀበሉ ድረስ ቆሞ በፌሽታ ጮቤ እየረገጠ ነበረ። ግጥሙን አቀረቡ። ታዳሚ በሙሉ ቆሞ አጨበጨበላቸው። የግጥም ምሽት ታዳሚ በሙሉ በፊት ዮርዲ አሸንፎ ካጨበጨበለት በላይ ዛሬ ከቃል ጋር ጥምረታቸውን አድንቆ ጥበብ ውለታቸውን ትክፈላቸው ብሎ መረቃቸው። ዘላለም አንድ ላይ ተጣምረው መድረክ ላይ ደምቀው እንዲታዩ ደሳለኝ በልቡ ጸለየ። ቃላብ ደስታውን መቆጣጠር አቅቶት እዛው መድረክ ላይ ያንተ ውጤት ነው እያለ ዮርዲን ደጋግሞ ያቅፈዋል። ዮርዲ ቃላብ ሲያቅፈው ልቡ ስትንሸራተት ይሰማዋል።
ፕሮግራሙ ከተጠናቀቀ በኋላ ሶስቱም የሻነው ባር ውስጥ መጠጥ አዘው ደስታቸውን ያከበሩ ነው። ዮርዲ የሆነ ነገር ልነግር ያሰብኩ ነገር ግን እየፈራው ተዋለው አለቃል። ደሳለኝ ጣልቃ ገባና ከዛ በፊት ዮርዲ የሚነግር ነገር አለ እሱን አድምጠው አለ ዮርዳኖስ ተናገር በሚል አስተያየት ያየው። እሺ ልስማ ወንድሜ ቀጥል አለቃል። ወንድሜ ብሎ ሲጠራው ዮርዲ የሆነ ነገር ነዘረው። ግዴ ለማን ተቀጠለ ነይ ቀስ ብዬ ነግራለሁ አለ ዮርዲ። ቃላብ ከብርጭቆ ተጎነጨና ዮርዲ እንደ እውነቱ ከሆነ አንተን ያወቅኩ ያው እንደ ነገርኩ የግጥም ምሽት ፕሮግራም ላይ ግጥም ስታቀርብ ነው። በፕሮግራሙ ላይ ለውድድር ስቀርብ የመጀመሪያ ቢሆንም ለመታደም ግን አልፎ አልፎ መጣ ነበረ። የመጀመሪያ ቀን እንዳየው እንዴት እንደደነገጥኩ አጠይቀኝ። ለምን አሉ ደሴና ዮርዲ ባንድ ድምጽ። ቃል ዮርዲን ትክ ብሎ ሲመለከተው ከቆየ በኋላ ብርጭቆ ላይ የቀረው መጠጥ በአንድ ትንፋሽ ጭልጥ አደረገና መናገር ጀመረ። ገና እንዳየው ልቤ በፍጥነት መምታት ጀመረች። ወንድሜ መስለ ታየኝ አለና ቀና ብሎ ዮርዲን ሲመለከት ዮርዲ በጉንጮቹ እንባ ሞልቶ እየፈሰሰ ነበረ። እኔም እኮ የመጀመሪያ ቀን ያገኘው በአጋጣሚ ሳይሆን በምክንያት ነው አለ ዮርዲ። ደሳለኝ ድራፍቱን ፉት እያለ የሚፈጠረውን በጉጉት እየጠበቀ ነው። ቃላብ ዮርዲ ለምን እንዳለቀሰ ባይገባውም ያገኘው በምክንያት ነው የሚለው የዮርዲ ንግግር ልቡ ላይ ቀርቷል። በምን ምክንያት ነው ያገኘኸኝ? አለ ቃላብ። ደሳለኝ የዛን ቀን ብስክሌቱን የተበደረህ እውነት ፈልጎት ሳይሆን እኔና አንተ ተቀራርበን እንድናወራ ነበረ። አየህ ከወራት በፊት ህልም አየው ብሎ ያየውን ህልም ነገረው። ዮርዲ ተናግሮ እንደጨረሰ ቃላብ እያነባ ተነሳና ወንድሜ ብሎ አቀፈው። ለእናቴ ብቸኛ ልጅ ነኝ፣ አባቴን አላውቀውም። እሱ ግን ያውቀኛል፣ በየጊዜው ልብስ ይልክልኛል። እናቴን አባቴን አስተዋውቂኝ ስላት ትቆጣኛለች፣ ትናደዳለች። ወንድም እህት የሚባል ነገር የለኝም፣ ወንድም እህት የሚባል ነገር የለኝም አለ ቃላብ እንባ እየቀደመው። ቃል እኔም እኮ ወንድም የለኝም ግን አለኝ። አየህ መወለድ ቋንቋ ነው ይባል አይደል? ደሴ ከእናቴ ማጸን ባይወለድም ለእኔ ግን ወንድሜ ነው። ደግሞ ከዚህ በኋላ እንደዚህ ስትል እንዳልሰማ፣ እኔም ደሴም ወንድሞች ነን አለ ዮርዲ። ቃል በደስታ ማበድ ነበር የቀረው፣ ምንም ማለት አልቻለም። ደሴንና ዮርዲን እየተተካካ ያቅፋቸዋል። እስካሁን ሳዳምጥ ነበረ፣ አሁን ደግሞ አዳምጡኝ ልናገር ብሎ ደሴ መናገር ጀመረ። እውነት ሄዋን ከሄደች ጀምሮ ዮርዲ እንደዚህ ሲደሰት አይቼው አላውቅም። ቃላብ አንተ ዮርዲን ህይወት ዘርተህበታል። ዮርዲ ፈገግ ሲል ወጥሮ ይዞኝ የነበረው ጭንቀት ለቀቀኝ። አንድ ነገር ግን አሁንም የከነከነኝ ነው። በሁለታችሁ መካከል የሆነ ነገር እንዳለ እየተሰማኝ ነው። በጣም እኮ ነው የምትመሳሰሉት አለ ደሴ። ቃልና ዮርዲ በደሴ እየሳቁ ነበር፣ እየቀለደ መስሏቸው። ነገር ግን ደሴ እየቀለደ አልነበረም። ሰከንዶች እየበረሩ ደቂቃን፣ ደቂቃዎች ዞረው ሰዓትን፣ ሰዓታት ተሽከርክረው ቀናትን፣ ቀናት ተደምረው ሳምንታትን፣ ሳምንታት ተጣምረው ወራትን እየፈጠሩ ይኸው በደብረ ብርሃን ዩኒቨርሲቲ ዮርዳኖስ አንድ ሴሚስተር ሊያስቆጥር ጥቂት ሳምንታት ቀርተውታል። የሔዋን ናፍቆት ቢያንገበግበውም ነገር ግን ደሴና ቃል በየቀኑ እየደወሉ ብርታትን ሰጥተውታል። ሔዋን ደውላ አታውቅም። ለምን ብሎ ቤተሰቧን ሲጠይቅ የሄደችበት ቦታ ይህንን አይፈቅድም ብቻ ነው መልሳቸው። እሱም ከትራሱ በላይ ፎቶዋን አንጠልጥሎ ጠዋትም ማታም እንደ ስዕል አድኖ ይሳለማታል። ታዲያ ዘላለም የሚባል የዶርሙ ልጅ አንድ ቀን እኔ ምለ ዮርዲ ማን የሚሏት ሰማያት ነች ባክ እንደዚህ ጠዋት ማታ የሚሰገድላት ንገረኝና እኔም ለነፍስ የሆነኝ ዘንድ ልስገድላት ብሎ ቀልዶበታል። ዮርዲ የተመደበበት ዶርም ሁሉም ሰው ይቀናበታል። ፍቅራቸው መተሳሰባቸው ከብዙ ዓመት ቅርርብ የመነጨ እንጂ የአንድ ሴሚስተር ብቻ አይመስልም። የመጀመሪያ ቀን በዘላለምና በዮናስ መካከል የተፈጠረው ሰጣ ገባ ሁሉንም የዶርም አባላት አስበርግጎ ነበረ። እንዲህ ሆነ። ዮርዳኖስ ከተመደበበት ብሎክ 23 ማስታወቂያ መለጠፊያው ላይ የተመደበበትን ዶርምና የዶርም አባላትን ተመለከተ። ዶርም 106 ይለና ዮናስ ግሩም፣ ዮናስ ካሳ፣ ዮናታን ስለሺ፣ ዮርዳኖስ ተሾመ፣ ዘላለም ደሴ፣ ዝናቡ አካለ፣ እነኚህ ጋር ነበር ዮርዲ ተመደበው። ዮርዳኖስ ዶርም ሲገባ ሁሉም አልጋቸውን አነጥፈዋል። እሱ ብቻ ነበር የቀረው።
ሰላምታ ሰጥቷቸው አልጋውን አነጠፈና ለመመዝገብ ወደ ዲፓርትመንት ወረደ። ምሽት ላይ ሁሉም አልጋቸው ላይ አድፍጧል። ዘላለምና ዮናታን ከአንድ አካባቢ ሳይሆን አይቀርም የመጡት ወሬያቸው ደርቷል። ታዲያ ዮናታን ጋር ዘላለም ሲያወራ ቆየና በድንገት ድምፁን ከፍ አድርጎ እንዲህ ሲል ተረተ። የወሎ ልጅ ማር ነው፣ አዘንብለሽ ጠጩ። ሌላው ቅራሪ ነው፣ ምንጊዜም አትጠጩ፣ አለ ዘላለም ድምፁን ከፍ አድርጎ። ከፊት ለፊት የተኛው ልጅ በደመ ነፍስ ተነሳና ዘላለም ላይ ተከመረበት። አንገቱን አንቆ ይዞ ማን ነው ቅራሪ አተ? ማን ነው ቅራሪ የምትለው? ብሎ ለመማታት እጁን ሲሰነዝር ሌሎች ልጆች ከአልጋው ላይ ወርደው አገላገሏቸው። የተናደደው ልጅ ንዴቱ ሲበርድለት ዘላለም ለስለስ ብሎ ለማግባባት ሞከረ። ምን መሰለ ወንድሜ፣ እንዲሁ ሳይ ጎጃሜ መሰልከኝና ጎጃሜ ደግሞ ቅኔ በመዝረፍ አንደኛ ናቸው ሲባል ሰምቼ የመጣበትን እንደኔ በቅኔ እንድትነግረኝ አስብ እንጂ ሌላ ተንኮል አስቤ አይደለም፣ አለ ዘላለም ይቅርታ እየጠየቀ። ወንድም ይቅርታ አድርግልኝ፣ እኔም በአንድ ቀን ብሔር ተኮር ነገር ለመናገር አስበ መስሎኝ እንጂ እኔም መጥፎ ሰው አይደለሁም። ለማንኛውም ዮናስ ካሳ ከጎጃም ሞጣ ነኝ፣ ብሎ ሄዶ ጨበጠው። ዘላለም ከደሴ ወሎ የደሴ ልጅ ነኝ፣ ብሎ አጸፋውም መለሰለት። ሁሉም ራሳቸውን አስተዋወቁ። ዮርዳኖስ ተሾመ ከጎጃም ደብረ ማርቆስ አካባቢ፣ ዮናስ ግሩም ከአዲስ አበባ፣ ዮናታን ስለሺ ከወሎ የዘላለም ሰፈር ልጅ መሆኑን አስተዋወቀ። ዝናቡ አከለ ከወሎ የራያ ልጅ ከጥሙ ጋር ብሎ ተዋወቀ። ሌሊቱን በሙሉ ሲያወሩ አደሩ። ዮናታን፣ ዮናስ ካሳ እና ዮናስ ግሩም ስማቸው ተመሳሳይ ስለሆነ ለማቆላመጥ አስቸገረ። ዮኒ ብሎ ሰው ሲጣራ ሶስቱም አቤት እያሉ ተቸገሩ። ስለዚህ ለሁሉም ቅጽል ስም ተሰየመ። ዮናስ ካሳ ዮኒ ጎጃሜው ጎጄ፣ ዮናስ ግሩም ዮኒ፣ ዮናታን ስለሺ ናታን ወይም ናቲ፣ ዮርዳኖስን ዮርዲ፣ ዘላለምን ዞላ፣ ዝናቡን ደግሞ ዜኖ አሉት። ዞላ ማለት የቀለደ ለመኖር የተፈጠረ በሚመስል መልኩ ሲቀልድ እንጂ ቁም ነገር ሲያወራ ተሰምቶ አይታወቅም። በስተት እንኳን ቢያወራ ዞላ ቁም ነገር ባንተ አያምርም ብለው አፉን ያዘጉታል። ቤተሰቦቹ ተጭነው ስላሳደጉት ግቢ ከገባ ቀን ጀምሮ እንደ ልቤ ሆኗል። ተከልክሎ ያደገ ልጅ ስለሆነ አሁን ያየው ሁሉ ያምረዋል። ሁሉን ቀማሽ ሆኗል። በእነዚህ ትንሽ ወራት ውስጥ ኃይለኛ ሱሴ ሆኗል። በዚህ ጸባዩ ዮርዲ ሁሌም ይናደዳል። ዮኒ ማለት ቁም ነገር ነው፣ ምክንያታዊ ሰው። ወሬዎቹም ድርጊቶቹም በምክንያት የተደገፉ ናቸው። ተከራክሮ የማሳመን አቅሙ በጣም ከፍተኛ ነው። ድንጋይ እንዳቦ ነው ብሎ ሊያበላ የሚችል ሰው ነው። ከዮርዳኖስ ጋር ልብ ለልብ ተገናኝተዋል። ዜኖ ማለት ካላወሩት የማያወራ ከዶርሙ ለየት ያለ ባህሪ ያለው ሰው ነው። ዶርም ከጓደኞቹ ጋር የሚያሳልፈው ጊዜ ኢመንት ነች። የትኛውም እንቅስቃሴያቸው ላይ ተሳታፊ አይደለም። ስለ ሕይወቱ፣ ስላለፈውና ስለሚኖረው ላይፍ ለማንም ትንፍሽ አይልም። ቁጥብ ነው። ጓደኛው ሃንዳውት ብቻ ነው። ዮኒ ጎጄ ማለት ነገሮችን አጋኖ የሚያወራ የጠበበውን አስፍቶ ያላየውን ምስል ፈጥሮ ያልሰማውን ጥሩ ተረት መስርቶ ያልሆነውን ሆነ የማይሆነውን ይሆናል ብሎ የሚናገር ልጅ ነው። ታዲያ ለጨዋታ ድምቀት እንጂ ነገር ማስፋት ሱስ ሆኖበት አይደለም። ቁም ነገር ላይ ቁም ነገረኛ ነው። ናቲ ማለት አወዛጋቢ ሰው ነው። እንዲያውም አንዳንዴ ሳሙና እያሉ ይጠሩታል። ያሙለጨልጫል። ዶርም ነኝ ብሎ ካፌ ታገኘዋለህ። ካፌ ነኝ ብሎ ኳስ ሲጫወት ይገኛል። ክላስ ልግባ ብሎ ቴኒስ ሲጫወት ይዘዋል። ታዲያ ነገሮችን በቅድ ያለመምራት ችግር እንጂ ሌላ አመል አይደለም። ዮርዲ ያው ሔዋንን ከመለየቱ በፊት እንደነበረው ተጫዋች ባይሆንም በመጠኑም ቢሆን ይቀልዳል፣ ይጫወታል። ሔዋን እሳት ለብሳ እሳት ጎርሳ ወደ ሄኖክ ቢሮ አመራች። ኮሪደሩን አቋርጣ ከቢሮው ስትደርስ ለማንኳኳት እንኳን ጊዜ አላገኘችም። በሩን ከፍታ ገባችና ፈቃድ እንኳን ሳታገኝ ከእንግዳ መቀበያ ወንበር ላይ ተቀመጠች። ሄኖክ በአግራሞት ሲመለከታት ከቆየ በኋላ ሔዋን፣ ምን ነው የወንሹ ነገር አለ እንዴ? አለ። አቶ ሄኖክ፣ እየሆነ ያለው ነገር ምንም ሊገባኝ አልቻለም። አለች ለምቦጯን እንደጣለች። ሔዋን፣ በመጀመሪያ ደረጃ አቶ እንዳትይኝ ብዬ ደጋግሜ ነግሬሽ ነበረ። ሲቀጥል ነገሮችን ተነጋግረን መፍታት እየቻልን እንደዚህ መቆጣቱ አስፈላጊ መስሎ አይታየኝም፣
አለ ሄኖክ። እንዴት ነው የምረጋጋው? እዚህ አዳራሽ ውስጥ ታሽጌ ይኸው 6 ወር ሞላኝ። ለወንድሜ ጉዳይ ብላችሁ አምጥታችሁ ምግብ ቀቅ ያደርጋችሁ አስቀምጣችሁኝ። ሄኖክ እውነት በቃኝ። ከዚህ በላይ መታገስ አልችልም። ወደ ቤቴ ነው መሄድ የምፈልገው አለች ሄዋን። ሄኖክ የተናገረችውን በአጽንኦት ሲያዳምጥ ከቆየ በኋላ ሄዋን፣ ትዕግስትሽ ይቺ ብቻ ከሆነች መሄድ ትችያለሽ። ለዚህ ፕሮጀክት ምናሴና አባቶ ማስ ሲመርጡሽ እኔ ተቃውሜ ነበረ። ደግሞም ልክ ነኝ፣ ሕፃን ነች፣ ብስለት ይጎድላታል ብዬ ስናገር አይ እንደ እድሜዋ ሳትሆን እድሜዋን ቀድማ ሄደች በሳል ነች አሉ። ግን የታለ ብስለትሽ ብሎ የመውጫ ወረቀት ጽፎ ሰጣት። ወረቀቱን ቆሻሻ ማስቀመጫ ቦክስ ውስጥ ጣለችና የፕሮጀክቱ ዓላማ እኮ ምንም አልገባኝም። ደግሞ እሱ ወንድምሽ ጋር ትሄጃለሽ ብላችሁ አምጥታችሁ በእኔ ተርታ ሌላ ሰው ላካችሁ። እኔም እኮ ግራ ቢገባኝ ነው አለችዋን። በሄኖክ ንዴት ደንግጣ፣ እሺ የፕሮጀክቱን ዓላማ ማወቅ ነው የፈለግሽው? እንግዲያውስ እዚሁ ጠብቂኝ ብሎ ሄኖክ ክፍሉን ትቶ ወጣ። ሄዋን ስህተት የሰራች መስሎት ሰማት። ከመናገር በፊት ማዳመጥ ከስህተት ያድናል የሚሉት የአባ ቶማስ ንግግር ከጆሮዋ ሲያቃጭል ወይኔ ምን ይሻለኛል፣ ሄኖክ ምን ያደርገኝ ይሆን ብላ አሰበች። ከደቂቃዎች በኋላ ሄኖክ ኢያሱን ይዞ ገባና ከሄዋን ፊት አስቀመጠው። ኢያሱ ከየት እንደመጣ ለምን እንደመጣ ለሄዋን ንገራት አለ ሄኖክ ትዕዛዝ በተሞላበት አነጋገር። የአቶ ኢሳያስ ተክለ አረጋይ ብቸኛ ልጅ ነኝ። ከአዲስ አበባ ከመጣው 1 ዓመት አለፈኝ። ለምን እንደመጣው አላውቅም፣ ግን በጉጉት እየጠበቅኩ ነው። ለጥሩ ነገር እንደተመረጥኩ ይሰማኛል። ለምን እንደመጣው እስኪ ነግሩኝ ድረስ ያው ሴራሚክ አምራቹን ቡድን እየመራው ነው አለ ኢያሱ። መሄድ ትችላለህ ብሎ ሄኖክ ኢያሱን አሰናበተው። ሄዋን አሁንም ልሂድ ካልሽ መብትሽ ነው። አስገድደን ልናቆይሽ አንችልም። አንድ ነገር ግን ቃሌ ምገባልሽ፣ ምናሴ ነገሮችን አስተካክሎ በቅርቡ ከአሜሪካ ይመለሳል። ያኔ የስራችንን ለአንቺ ብቻ ሳይሆን ለመላው የኢትዮጵያ ሕዝብ ይፋ እናደርጋለን። እስከዚያ ለሴራሚክ አምራቹ ቡድን ከነሱ ጋር ምግብ ማዘጋጀት አይከብድሽም አለ ሄኖክ። ሄዋን በቅርቡ ወንድሟ እንደሚመጣ ስትሰማ ውስጧን ደስታ ሞላት። ፕሮጀክቱን ለማወቅ ከተነሳ ጉጉት የመነጨ ስሜት እንጂ በሌላ አትተርጉመው። ይቅርታ ሄኖክ አለች ሄዋን። ሄዋን ክፍሏ ገብታ ሰሞኑን ስለመጣው ልጅ እያሰበች ነበረ። ስታየው ዮርዳኖስን እየመሰላት ትደናበር ይዛለች። አንድ ቀን ይሄ መደናበሯን ተመልክቶ እናት እንደዚህ ከምትደናበሪ አፈቅራለሁ ብለሽ እርፋትም እንዴ ብሎ አሾፈባት። ታዲያ እሷም አልተደናበርኩም ለማለት ያክል ምን አይነት እብድና ያመጡብን ሲያስጠላ ብለዋለች። ሄዋን ክፍሏን ቆልፋ ወጣችና ሴራሚክ ማምረቻ ድንኳኑ ፊት ለፊት ካለው የዘንባባ ዛፍ ጥላ ላይ ተቀመጠች። ቡድኑ ላይ ተፍ ተፍ ከሚሉት ወጣቶች መካከል ከእንግዳው ልጅ ጋር አይን ላይን ተገጣጠሙ። ሄዋን ደነገጠችና አንገቷን ደፋች። ልጁ በሲሚንቶ የተጨማለቀ እጁን ቧንቧ ላይ ታጠበና በለበሰው ዩኒፎርም እያደራረቀ ተጠጋት። ሄዋን መሬት ተከፍታ ብትውጣት ደስተኛ ነበረች። እጇን ጨበጣትና ከጎኗ ተቀመጠ። ቃላብ እባላለሁ ብሎ ፈገግ አለ። ሄዋን አለችው ኮስተር ብላ። እንዴት እዚህ ልትመጪ ቻልሽ አለ። እንዴ አንተ ልጠይቅ እንጂ ገና ሳምንት ሳይሞላ 6 ወር የተቀመጠውን ሰው እንዴት መጣ ይባላል አለች። ኦ ይቅርታ፣ እኔን አባ ቶማስ ናቸው ያመጡኝ። ትልቅ የትጥቅ ትግል እንደሚጠብቀኝ ነግረውኛል አለ ፈገግ ብሎ። የት ነው አባ ቶማስን የምታውቃቸው አለችው። ለእኔም ለእናቴም የነሳ አባት ናቸው አላት ቃላብ። ልክ እንደ እኔ ማለት ነው። እሳቸው ግን ለዚህ ቦታ ተመጥናለ ብለው መምረጣቸው ገርሞኛል አለች። ምን ለማለት ፈልገሽ ነው ባክሽ አለ ትክ ብሎ እያያት። ቃላብ ስራ ትተን የመጣኸው አለችው ለመሄድ እየተነሳች። ግን ስታይኝ አትደናበሪ፣ እንደምታፈቅሪ ንገሪኝ፣ ልረዳሽ ዝግጁ ነኝ ብሎ ትቷት ሄደ። ሄዋን ደነገጠች። ባለችበት ፍዝዝ ብላ ቀረች። ማማዬ ማማዬ፣ ሸጋ ልጅ ማማዬ አለ ዞላ። ነይ ማማዬ። ሁለቱ ዮኒዎች ተቀበሉ። ዮርዳኖስ ጽፎ ለመጨረስ ጥቂት ምዕራፍ የቀረውን ልቦለዱን እያገላበጠ ነው። ዜናው ላይብራሪ መሽጓል። ማማዬ ማማዬ፣ ሸጋ ልጅ ማማዬ፣ ዞላ ቀጠለ። ነይ ማማዬ። ዮናስ ጎጄና ዮኒ ተቀበሉት።
ማማዬ ገንዘብ አላት ብሎ መልከጥፉ ማግባት። ነይ ማማዬ ማማዬ ገንዘቡም ያልቅና ሁለተኛ ጥፋት። ዞላ ዘፍኖ ጨረሰና ልቡ እስኪፈርስ ሳቀ። ሁለቱ ዮናሶች ተከትለውት ዶርሙን በሳቅ አናጉት። ናቲ የተናደደ ነበረ፣ ምክንያቱም እሱ ለመንካት ብሎ ነው ዞላ ይዘፈነው። አይገርምም እንዳንተ በየሳምንቱ አዲስ ትዳር ከመመስረትን ይሻላል አለ ናቲ። እንደዛማ እንዳትል፣ ይቺን ድብልብል ሰው አትላት ጉማሬ የሆነች ፍቅረኛ ጋር ፍቅር ፍቅር እያለ እሱ እንዳንተ አይጃጃልም አለ ዮኒ ጎጄ ዞላን ወግኖ። ፍቅር የታቅና ነው ደግሞ አንተ፣ ፍቅር ባንተ አፍ ሲጠራ ደስ አይልም አለ ናቲ ዮኒ ጎጄን። ናቲ ሰሞኑን ቺክ ጠብሶ ዞላ አላስበላ አላስተኛ ብሎታል። ለነገሩ እውነቱን ነው፣ በዞላም አይፈረድም። ይህን የመሰለ ሸበላ ልጅ ከዚያች ጉርድ በርሚል ከምታክል ሰው ጋር ሆኖ ሲታይ አደለም ጓደኞቹ፣ ሌላም መንገደኛ ቢያይ መናደዱ አይቀርም። ምኗም እኮ አያምርም። ምኗን አይቶ ነው የወደዳት ብለው ጓደኞቹ ገርሟቸዋል። ዞላ የባለ ሀብት ልጅ ነች፣ ገንዘቧን አይቶ ነው እያለ ገንዘብ አላት ብሎ መልከ ጥፉ ማግባት እያለ ይዘፍንበታል። ናቲ ግን የምን ገንዘብ ነው የምታወሩት? በቃ ተመችታኛለች ከማለት ውጪ ሌላ መልስ አይመልስም። ዞላም ጸባዩ ብሶበታል። ካልቃመ የማያወራ ሱሰኛ ሆነ። ዶርም የሚያድርባቸው ቀናቶች በጣት ይቆጠራሉ። ዛሬ ከሊሊ፣ ነገ ከቲቲ፣ ከነገ ወዲያ ከጄሪ አዳሩ እንደዚህ ሆኖ አርፏል። ታዲያ ዮኒና ዮርዲ ቁጭ አድርገው ቢመክሩትም አልሰማ ብሏቸዋል። ሱስም ይቅርብ፣ ሴት ጋር መንዘላዘሉን ተው፣ ዘመኑን ላንተ መንገር አያስፈልግም፣ ትልቅ ሰው ነህ ብለው ሲነግሩት እሱ ግን አሻፈረኝ ብሏል። ጋጥ ውስጥ ታጉራ የዋለችን ቦሳ ስትለቀቅ እንዴት እንደምትሆን ታውቃላችሁ አይደል? በቃ እኔንም እንደዛ ተመልከቱኝ፣ ተውኝ፣ እንደ ልቤ ልሁን፣ ለሌላው ነገር አታስቡ፣ እኔ ጅል አይደለሁም፣ በመላጣው አልጠቀምም ብሎ ከኪሱ ሴንሴሽን አውጥቶ አሳያቸው። ዮኒና ዮርዲም የሚያደርጉት ጠፍቶባቸው ዝም ብለዋል። ዮኒ ቆንጆ የልጅነት ፍቅረኛ አለችው። አንድ ላይ አገር ሞልተው ከአንድ ሰፈር የመጡ ጥንዶች ናቸው። ሄለን ትባላለች። አውርቶ አይጠግባትም፣ በየሰከንዱ ነው የምትርበው። ዮርዲ እሱን ሲመለከት ሔዋን አሜሪካ ባትሄድ እኔም እኮ እንደ ዮኒ ነበርኩ ይላል። ዮርዳኖስ የሚረዳው ዮኒን ነው። ሁሌም ከዛሬ ነገ ይሻላል፣ ሔዋንን ፍቅርህን፣ እምነትህ ሁሉ ነገር ነች፣ እምነቷን ጠብቀ ጠብቃት፣ ፍቅር ዋጋውን ይከፍላል ብሎ ዮኒ ሲናገር ዮኒ ጎጄ ጣልቃ ይገባና አረ ወዲያ፣ ምን ፍቅር ፍቅር እያላችሁ ትጃጃላላችሁ? እዚህ ምድር ላይ ፍቅር የሚባል ነገር ያለው በፊልምና ልቦለድ ላይ ነው። ዝም ብላችሁ በምናባችሁ የምትፈጥሩትን ህይወት አትኑሩ። አንዳንዴ ዮርዳኖስና ዮኒን ስመለከት ቆንጆ የህንድ ፊልም እያየው ወይም በጥሩ ደራሲ የተደረሰ የፍቅር ልቦለድ እያነበብኩ ነው የሚመስለኝ። ሄይ ፍቅር ምንድን ነው? ፍሬንዶች አይናችሁን ግለጡ። ፍቅርን ይሁዳ ገድሎ ቀብሮታል። ለፍቅር ብሎ የወረደውን ጌታ በሰላሳ ዲናር ሲሸጠው ያኔ ፍቅር ሞተ። ለፍቅር የወረደውን ጌታን ሲሰቅሉት ያኔ በአይሁዳን ልጆች ተጨፍልቃ ፍቅር ጠፍታለች። ታዲያ የምታውቁትን ሰው ነው ፍቅር የምትሉት? አስመሳዮች አስመሳዮች አንሁን። ዮርዳኖስ የራስህን ኑሮ ኑር፣ ሔዋንን እርሳት። እሷም አሜሪካ ኑሮዋን እየኖረች አይደል? በቃ እርሰው፣ ምንም እንዳልተፈጠረ ኑር ይላል ዮኒ ጎጄ። ዮኒ ጎጄ አትሳሳት፣ ፍቅር ለዘላለም ትኖራለች። አላዋቂዎች አጎደፏት እንጂ ፍቅር ትላንትም፣ ዛሬም፣ ነገም ሁሌም ትኖራለች። እስኪ ልጠይቅ ዮኒ ጎጄ፣ እናት ላይ ሽጉጥ ተነጣጥሮባት ብታይ ይግደላት ብለህ ዝም ትላል? አረ በእናትህ ዝም በል ዮኒ ጎጄ መለሰ። አየህ ይግደላት ብለህ ዝም አትልም፣ እሷን ትቶ አንተን እንዲገድልህ ትማጸናለህ እንጂ ከዚህ በላይ ፍቅር አለ እንዴ? ይላል ዮኒ። ዜኖ በጣም ተረብሾ ዶርም ገባ። ከወዲያ ወዲህ እንጎራደር ተያይዞታል። ምን ነው ቴንሽን? ነገ ፋይናል ይጀምራል አሉ እንዴ? አለ ናቲ። ዝም በል እባክህ፣ ለፋይናል ሁለት ሳምንት እኮ ነው የቀረን። ነገ ማለት አይደል? ይልቁንስ እሱን ተወውና የዚህ ዶርም ነዋሪ በሙሉ ጉድሽ ፈልቷል አለ ዜኖ በጣም ከመፍራቱ የተነሳ እያላበው። የምን ጉዳ መጣህ? አለ ዮኒ ደንግጦ ካልጋው ላይ እየወረደ። ዞላ ገና ከዚህም በላይ ነው የሚያደርገው ይሄ ጦሰኛ ልጅ አለ ዜኖ። ደግሞ እኔ ምን አደረግኩ? ምን ነው የትኛዋ ልጅ አረገዘች? በእናትህ ዞላ የልጅ አባት ሊሆን ነው በልኝና አልሳቅ አለ ዮኒ ጎጄ። እሱማ በምን እድላችን? አንዷ ብታረግዝማ እሷን የሙጥኝ ብሎ እግሩን ሰብስቦ ይቀመጥ ነበር አለ ዜኖ እየተንቆራጠጠ።
አራዜን ነው ዝምበል አድርጌ ሳልጨርስ ልጃዛ ዳጊ ልታደርገኝ ነው? የሰይጣን ጆሮ ይደፈን አለ ዞላ። ዮርዳኖስ ካልጋው ላይ ተነሳና ዜኖን አስቀመጠው። ዜኖ እስኪ ተረጋጋና የሆነውን ነገር ንገረን አለ ዮርዲ። እንዴት ነው የምረጋጋው? አሁን ሻንጣችንን እንሸክፍና ግቢውን ለቀን እንውጣ አለ ዜኖ። ቆይ ይሄ ልጅ ምንድነው የሚያቃዠው? አለና ዮኒ ጎጄ የሃይላንድ ውሃ ረጨው። የምን ቅዠት ነው የምታወረው? ልጁን ብታዩት እኮ ጎልያድን ያስንቃል አለ ዜኖ የበለጠ እየተንቀጠቀጠ። ሴትዮዋ ልጇ ከመሄዱ በፊት አስቀምጦላት የሄደውን ደብዳቤ ካነበበች በኋላ ምንም መረጋጋት አልቻለችም። ትንሿ ግሮሰሪ ውስጥ ጨዋታዋን ለምደው እስከ እኩለ ሌሊት ያመሹ የነበሩ ደንበኞች ዛሬ ሴትዮዋ ፍዝዝ ስትል ገና በሁለት ሰዓት ቤቱ ጭር ብሏል። መንጋው ቀበሮ እንዳየ የበግ መንጋ ተበትኗል። ከአቅሟ በላይ ይጨፈርባት፣ ይጠጣባት፣ ይሰከርባት የነበረች ግሮሰሪ ዛሬ ግን አስክሬን የወጣባት ለቅሶ ቤት መስላለች። ግሮሰሪዋ ለሰፈሩ ብቸኛ ግሮሰሪ ስለሆነች የሰፈሩ ጠጪ በሙሉ ይችን ቤት የሙጢን ብሎ ነው የሚያመሸው። መቀመጫ ጠፍቶ ባንኮኒና ግድግዳ ተደግፎ የሚጠጣውን ሰው ቤት ይቁጠረው። ሰው ሁሉ ማርዘነብ፣ አንቺ ዝም ስትይ አታምሪም፣ ባይሆን ድብርትሽ ሲለቅሽ ነገ መተን እንጠጣለን እያለ ወጥቶ አልቋል። በእድሜያቸው ገፋ ያሉ አዛውንት በግምት ወደ 80 ዓመት ገደማ የሚጠጉ አቶ አድማሱ እሳቸው ብቻ ቀርተዋል። ጸጉራቸው ለምልክት እንኳን ጥቁር ጸጉር የሚባል ነገር የላቸውም። አናታቸው ላይ ሀጫ በረዶ የመሰለ ያደገ ጸጉር ተደፍቶባቸዋል። እድሜያቸው የገፋ ቢሆንም ጉልበታቸውና ኃይላቸው ግን ወጣትን ያስንቃል። ታዲያ ጨዋታ አዋቂ ስለሆኑ የሚጠጣው ሰው ሁሉ ነው የሚጋብዛቸው። እሳቸውም የማርዘነብ ግሮሰሪ ሳይሳለሙ ማደር አይሆንላቸውም። ጠርሙሳቸውን ይዘው ወደ ማርዘነብ ሂደው ተቀመጡ። ማርዘነብ፣ እንዲው አፈር ሲሆን ምን አገኘሽ ልጅ አሏት። ባይወልዷትም እንደ ልጃቸው ነው የሚመለከቷት። እድሜዋ ሰላሳዎቹን ጨርሳ አርባዎቹን መጣውላችሁ እያለች ነው። ጋሽ አድማሱ፣ ግሮሰሪው እንደሚያዩት ዛሬ ጭር ብሏል። እንዝጋውና ቡና ፍልተን ያጫውቱን አለች ማርዘነብ። አረ ምን ገዶኝ ማለፊያ ሐሳብ ነው አሉ ከቢራቸው የተጎነጩ። ማነህ ፀሐይ፣ አንቺ ቡናውን ግቢና አድርሺ፣ እርግቤ አንቺ ደግሞ እራት ስሪ ብላ ትእዛዝ አስተላለፈች ማርዘነብ። ግሮሰሪው ካለወትሮ ገና በሁለት ሰዓት ተኩል ተዘጋ። አቶ አድማሱ አቦል ቡናቸውን ፉት እያሉ እሺ ማርዘነብ፣ ምንድን ነው ያስጨነቀሽ የኔ ልጅ አሉ። ልጄን የንስሐ አባት ያስፈልገኛል ብለው እንደወሰዱት አጫውቼዎት ነበር አለች ማርዘነብ። እንዴታ፣ እሱንማ ነግረሽኛል አሉ አቶ አድማሱ። ሲሄድ ይህንን ወረቀት ጽፎልኝ ነበር ብላ የተጠቀለለ ወረቀት ሰጠቻቸው። በለሆሳስ ማንበብ ጀመሩ። እማዬ፣ ለስሙ አባት አለኝ፣ እጠራበታለሁ፣ ልብስ፣ ሁሉን ነገር ይገዛልኛል፣ ግን አላቀውም። ለምን? እማዬ፣ አንቺን ይከፋሻል ብዬ አባት እየራበኝ እህት ወንድም እየራበኝ ዝም ብዬ ኖርኩኝ። አባቴን ሳላውቀው 18 ዓመት አለፈኝ። ከአንቺ ጋር ተለያይቶ ከሆነ በእርግጠኝነት ሌላ ቤተሰብ ሌላ ልጆች ይኖሩታል። ስለዚህ እኔም ወጉ ይድረሰኝ፣ ወንድም እህት ይኑረኝ። ከሄድኩበት ስመለስ አስበሽበት አባቴን ማግኘት እፈልጋለሁ። ቻው፣ እወድሻለሁማ። ደብዳቤውን አንብበው ጨረሱ። ማርዘነብ፣ ልጁም እኮ አይፈረድበትም፣ ተገቢ የሆነ ጥያቄ ነው የጠየቀው አሉ። ልጄን ምን ያክል እንደበደልኩት ዛሬ ነው የገባኝ። ገና ለገና የአባቱን ቤተሰብ እንዳይበተን ብዬ ልጄን እህትና ወንድሞቹን ሳያውቅ ባይተዋሩ ነው አደገ። 18 ዓመት ሙሉ በብቸኝነት ቀጣሁት አለች ማርዘነብ ምርር ብላ። እና ምን አሰብሽ አሉ ጺማቸውን እያፍተለተሉ። ሱቅ ድረስ ሂጄ ልክ ልኩን ነው የምነግረው አባት ተብዬውን አለች። እንደዛም አይሆንም ልጄ፣ ነገር ታበላሻለሽ። ባይሆን እኔ ይዘግብዬ አናግረዋለሁ አሉ። እውነቶትን ነው ጋሽ አድማሱ አለች። እንዴታ፣ ወትሮም ካንቺ ይምጣ ብዬ እንጂ ይሄ ቁም ነገረኛ መልከ መልካም ልጅ ብቻውን ነሁለል ሲል ያሳዝነኝ ነበር አሉ።
አቶ አድማሱ ቡናውን አብርከው ለመጪው እሁድ ሄደው የልጁን አባት እንደሚያናግሩ ለማርዘነብ ቃል ገብተውላት ሄዱ። ማርዘነብ ጭንቀቷ ቀለል ብሎላት ለአመታት ያክል የልጇ ጥያቄ ተመልሶላት አባቱን ሲያገኝ የሳለች በተስፋ ወደ ምኝታ ቤቷ ሄደች። አባቱ ማሴራሚክ አምራቹን ቡድን ጨምሮ ሄኖክ፣ እያሱ፣ ሄዋንና ቃላብን ይዘው ውይይት ላይ ናቸው። አባ ቶማስ መናገር ጀመሩ። ተወልጄ ያደግኩት ቢቸና ነው። እንግዲህ ውዶቼ ለዛሬ ክፍል 2ን እዚህ ላይ እናቆመውና በክፍል 3 እንገናኛለን። ታሪኩን እንደወደዳችሁ ተስፋ አደርጋለሁ። ለመሆኑ አባ ቶማስ ምን ይሏቸው ይሆን? አቶ አድማሱ ሽምግልና ይሳካላቸው ይሆን? እና ዮርዳኖስ ዶርም የተፈጠረውስ ምን ይሆን? በቀጣይ ክፍል ምላሽ ያገኛሉ። በክፍል 3 እንመለስበታለን። ሰብስክራይብ ማድረግ እንዳይረሳ። ቻው።